ውዴ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መተናል ማለት ነው። ዛሬ እንግዲህ ከስንት ጊዜ በኋላ የተሙ አዳዲስ የሆኑ እቃዎችን ይዤላችሁ መጥቻለሁ። ወይ ደግሞ ምርጥ ምርጥ የሆኑ እቃ ደግሞ ሲወጡ ደግሞ ይዤላችሁ እንደምቀርብ የታወቀ ነው። ስለዚህ ዛሬ በጣም ብዙ እቃ መቶልኛል ማለት ነው። ያንን እቃ ቀስ በቀስ እናያለን፣ እንከፍታለን። የተመቻችሁ ካላችሁ ደግሞ ሊንኩን አስቀምጥላችኋለሁ፣ በሱ እያያችሁ ማዘዝ ትችላላችሁ ማለት ነው። ግን እኔ ይዤላችሁ ስመጣ ደግሞ ሁሌም ለየት ያለ ነገር ይዤላችሁ እመጣለሁ። እሱ ምንድን ነው? የራሴ የሆነ ኮድ አዘጋጅተናል። ያንን ኮድ ከተጠቀማችሁ የመቶ ዩሮ ቅናሽ ይኖራችኋል ማለት ነው። ስለዚህ የፈለጋችሁትን እቃውን በዚህ ቪዲዮ ላይ የምትመለከቱትን በዚህኛው ስክሪኑ ላይ በምትመለከቱት ኮድ ካዘዛችሁ ወይ ደግሞ ከተጠቀማችሁ ቅናሹ ለእናንተ ነው፣ ለእኔ አይደለም። ያው ይጠቅማችኋል ብዬ ነው ያመጣሁላችሁ። ስለዚህ ወደ እቃው እንሄዳለን ማለት ነው። ይመቻችሁ። ኦኬ፣ ግን እንደምጀምር ባላቅም በጣም ብዙ እቃዎች አሉ፣ ግን አብዛኛውን እቃዎቹ የቤት እቃዎች ናቸው። ለማንኛውም መጀመሪያ ፓክ አንፓክ እናድርገው ማለት ነው። መጀመሪያ ሁሉንም አወጣዋለሁ ማለት ነው፣ በስነስርዓት መከፋፈት እንዲያመችን እና በጣም ደስ የሚለው ከተሙ ካዘዛችሁ ኢቭን እንኳን መመለስ ከፈለጋችሁ በነፃ ነው የሚላክላችሁ። ራሱ ሰርቪሱ በነፃ ነው። ሰው ኤቭሪቲንግ ጥቅሙ ሞር ለእናንተ ይበልጣል ማለት ነው። እና በጣም ደስ የሚለው ነገር ትምህርት ቤት ራሱ አብዛኛውን ጊዜ ላይክ የከተሙ እቃ ሲመጣልኝ ምናምን ነገር ኮድን ቅናሽ እንደሚኖረኝ ስለሚያውቁ አብዛኞቹ ተማሪዎች ኮድ ይጠይቁኛል ማለት ነው። እና አንዳንዴ ይሄ ኮድ እስከ የሆነ ገደብ ሰዓት ነው የሚሰራው። ከዛ በኋላ እንትን ሊል ይችላል፣ ላይሰራ ይችላል ኮዱ ማለት ነው። ሰው ስለዚህ ሁሌ የምሰጣቸው ኮድ ሁሌ መጠቀም የሚችሉበት ይመስላችኋል። እና እኔ በምሰጣችሁበት ጊዜ ካልተጠቀማችሁበት ኮዱ ያልቃል ወይ ደግሞ ቅናሽነቱ ይጠፋል ማለት ነው። ስለዚህ በዚህ ኮድ ማዘዝ አሁን እዚህ ቪዲዮ ላይ የምታዩትን እቃ በጠቅላላ ወይ ደግሞ ሌላም እቃ ሊሆን ይችላል ማዘዝ የምትፈልጉ ካላችሁ በዚህ ኮድ መጠቀም ትችላላችሁ ማለት ነው። ሶ አሁን ይሄንን ፕላስቲክ እንጥለውና እንዳለ እዚህ ጋር የምትመለከቱትን እቃ እንከፋፍታለን ማለት ነው። እና አብዛኞቻችሁ ደግሞ ኮዱ እንዴት ነው የምንጠቀመው የሚለው እስከዛሬ ብዙ ጊዜ ጠይቃችሁኛል ማለት ነው። እና አይ ቲንክ ስክሪን ሪኮርድ አድርጌ ሰርቼላችሁ አላውቅም። እና አሁን ላሳያችሁ እኔ የማቀርብላችሁን ኮድ ወይ ደግሞ ስክሪኑ ላይ የማሳያችሁን ኮድ ማለት ነው። ጀስት ተሙ አፕሊኬሽን ውስጥ ገቡና ሰርች ላይ ትሰጡታላችሁ ማለት ነው። ያንን ሰርች ላይ ስትሰጡት እራሱ እያመጣላችኋል። ስለዚህ የመቶ ኤሮ ቅናሽ ወይ ደግሞ የተለያዩ እቃዎችን ያመጡላችኋል በውስጡ። ሰው እኔ ሳዘውና የነበረው ዋጋና አሁን የኔን ኮድ ስትጠቀሙ የሚሆነው ዋጋ ይለያያል ማለት ነው። እናንተ ይቀንሳል። ሰው ተጠቀሙበት እድላችሁ። እኔ ያዘዝኩት ደግሞ የዚህ ላይ የማሳያችሁን እቃዎች ደግሞ አብዛኞቹን ታገኙታላችሁ፣ ሰሌክት ተደርጎላችኋል። ስለዚህ ሞክሩት ማለት ነው ከወደዳችሁት። ለማንኛውም አሁን ቀጥታ ወደ እቃው እንገባለን። ዛሬ ጠቃሚ የሆኑ ነገር ነው ይዤላችሁ የመጣሁት። ምንም ነገር የሚታለፍ ነገር እያለን ባይዘዌ ሁሉ ነገር ይጠቅማቸዋል፣ እኔን ይጠቅመኛል ብዬ ስላሰብኩ ማለት ነው። አብሶ ደግሞ ለሴቶች ህይወታችሁን በጣም ነው የሚያቀልላችሁ። ይሄ ነው ማለት ነው። አሁን ለምሳሌ ዴት ስትወጡ ኔቸር ላይ ምናምን ነገር ፓርክ ላይ ስትወጡ ይህን ነገር በዚህ ጥቅልል አድርግታችሁ መቀመጥ ትችላላችሁ። ይህንንም መኪና ውስጥ ማስቀመጥ ትችላላችሁ። ከዚህ የሆነ ቦታ ላይ ማረፍ ከፈለጋችሁ ምናምን ነገር አውጥታችሁ ብቻ መዘነጥ ነው። ለእሷ ይበቃት አላይበቃት የሚለው እኔ ቁጭ ይለይ። ይኸውላችሁ እንደዚህ መቀመጥ ትችላላችሁ ማለት ነው። ሰው አሪፍ ይሆናል ለህፃናቶችም ለትልቆችም ልክ እንደዛው። ላይክት ፊና ተመችቷታል፣ እናንተም ትወዱታላችሁ ብዬ አስባለሁ። ተነሽ። ቴንክ ዩ። ይህን ይመስላል ማለት ነው። ስትጨርሱ እንደዚህ አርክታችሁ ይህንን ማውጣት ትችላላችሁ። ወደ መኪና ይገባል ነው። ወደ መኪና ማስገባት ትችላላችሁ ማለት ነው። ስለዚህ አትቸገሩም። እዚህ ጋር ደግሞ ማሳያችሁ እንግዲህ የቤት መጥረጊያ ነው ማለት ነው። ይሄ መጥረጊያ ደስ የሚለው ነገር ውስጡ የተለያዩ የሆኑ መጥረጊያዎች አሉት። እነዚህ መጥረጊያዎች ለመሬትም፣ ለሶፋም፣ ለአልጋም፣ ለግርግዳም፣ ለመጋረጃም፣ ለተለያዩ ነገር መጠቀም ትችላላችሁ። እንደምታዩት ቻርጅ አለው፣ ሶኬት መሰካት ትችላላችሁ። ሰው እስከ 100% ቻርጅ ያደርግላችኋል። እንደምትመለከቱት ቆሻሻውን በጣም ጥርግ ነው የሚያደርገው። ላይት ደግሞ አለው። ስለዚህ ማታ እንኳን የማይታይ ቦታ ራሱ ከሆነ እንደፈለጋችሁ መጥረግ ትችላላችሁ ማለት ነው። ሌላው ደስ የሚለው የግርግዳ ማስቀመጫ አለው። ግርግዳ ላይ ሰክታችሁ እዛ ላይ እንድታስቀምጡት የሚረዳችሁ ማለት ነው። ይህንንም እንግዲህ እንደነገርኳችሁ ኮዱ በመጠቀም ማዘዝ ትችላላችሁ። ማዝጃ ነው ዛሬ ማስጃ መወልቢያ ነው የምንሆነው ማለት ነው። ግን ያው ደስ የሚሉ ሞልያዎች ናቸው ይዤላቸው የመጣሁት። ቦታ ማይዚያ እንደምትመለከቱት እግሩ መጀመሪያ
እንዳይወድቅ ኦሬዲ ቀጫጫ ስለሆነ ማጣበቂያ አለው ቦታን ማይስ ስለሆነ ማጣበቂያ አለው ስለዚህ የትም አይወድቅም ማለት ነው ሰው ከዚህን ጀምራለ ሲቀጥል ውስጡ እንደቀደሙ ማስጃ አለው እንደምትመለከቱ እንደሌሎቹ አይደለም ማጣበቂያ አለ እዚህ ጋር ደግሞ የተለያየ ሆነ እንደ ፕላስተር ያጣበቃል እንደ ፕላስተር ቁጭም ታረጉበት ማስጃ አለው ማለት ነው ያጣባችሁ መቀየር ያጣባችሁ መጠራረፍ ትችላላችሁ እጥፉት እንደዚህ ነው አለቀ ስታነሱት እንደዚህ ነው ማለት ነው ስለጥፉትም እንደዚህ ነው ዛይ መጨረሻውን ደግሞ እናስገባለን ማለት ነው ሰው እጅጌው ላይ ይሆናል ሰው ለምሳሌ ውሃ ተሞላለ ውስጡ እንደምታዩ የተከፈለ ነው አንድ አይደለም በመሃል ግርግዳ አለው ሰው በዚህ በኩል አረፋ ያለው መብላት ይችላል በዚህ በኩል ደግሞ ንጹህ ነገር መብላት ይችላል ሰው ከሞላ በኋላ እንደዚህ አርግተ ይሄ እንደዚህ አዙረ ይሄኛው የምታዩት እንደዚህ የሚጨምቁላቸው ከዛ እንደዚህ አርታችሁ ስታረጉት እንደዚህ ታስገቡት ጭምቅ ያረጋላችኋል ማለት ነው ስታውጡትም ልክ እንደዛው ሰው ባረፋው ለምሳሌ ጨመቀው ይባል ንጹህ ውስጥ ደግሞ ማስገባት ከፈለግን እንደነገርኳችሁ ይለያያል ጭምቅ ያረጋውና እንደገና ታውጡታላችሁ ማለት ነው ከዛ አስደግፋችሁ እንደገና መጥረክ እዚህ ጋር ስጠርግራ ሲሳኩ ነው ጠርግ አክቹሊኛ ሴቶች ማለት ነው ስንሰራ ስንጠራርግ ምናምን ነገር ሲሪየስ ለምንሆን ወዲያውኑ ስራችን ሰራተ መጨረስ እንፈልገው ግን ላይክ እንደዚህ አይነት ደሞ ነገር ሲኖራችሁ ስራችሁን የሚወስድላችሁ ወይ ደሞ ስራችሁ ውሃ በዚህ ጋር ሌላ በዚህ ሌላ ውሃ ያ እና ከታች ደሞ ማጣበቂያ ያለው እንደምታዩት ያ እንዳይወድቅ አሪፍ አድርገው ነው ሰሩት እዚህ ጋር ጋችሁ አያችሁ ይዛ እንደዚህ ነው ውሃ ማፍሰሻ እዚህ ጋር ነው ያ ባኞ ቤት አርግታችሁ ጀስት እንደዚህ አርግታችሁ ማፍሰስ ብቻ ነው ማለት ነው እንዴ ተከማችሁ ናም ነገር እንደዚህ ማረግ የለም አለቀ ይሄንን ቁጭ አርግታችሁ ውሃ ታስገቡታላችሁ ከዛ ይሄ እንደዚህ የተደፈነ ነበር ሶ ይሄ እንደዚህ መንቀል ከዛ ውሃው ይፈሳል ማለት ነው ስጨርሱ እንደገና ማስገባት አለቀ ስለዚህ እኛ ሴቶችዬ ባል ያገዘኝ አላገዘኝ ያለ አይሰራ እንዶም ከዚህ በኋላ እኛም ለናጸራ እንቻለን ጀስት እና ዘጋሽተን ወደ ባሎቻችን መስጠት ከዛ ኔክስት ደሞ ከዚህ በፊት ያዘዝነው አይነት ሆኖ ይሄ ግን በሌላ ነው የድሮ ያዘዝነው እንደዚህ ነበረች ከዚህ በፊት ያሳያችሁ አሁን ደሞ ያው በሌላ ዲዛይን ሆኖ እንትኑም የተለያየ ነው ማለት ነው ከለር የሚያሳየው ከለር የተለያየ ነው አዳዲስ ነገር ሲያመጡ አሳያችኋለሁ ያልኳችሁ ለዚህ ነው ሰው የወደዳችሁት ካላችሁ ደግሞ አሁን አዲስ ነገር በአዲስ ይዘውላችሁ መጣዋል ይሄን የድራይቺ ነበረች አዲስ ደግሞ ይሄን ይመስላል እንሞክረው ፍቅር ያቤቱ ማብራት እንዴት አጥፋለን ባክዎት ሁሉንም ለሰው yes ሰው ጣራው ላይ ነው ማሳያችሁ ማለት ነው አጥታይ ማንች ችግር የለም ጣራውን አሳያችሁ እዚህ ጋር እንደምታዩት ይሄኛው ሙን አላቸው የተለያዩ ፒክቸር አላቸው እንደ ማርስ ጁፒተር እዚህ ጋር ደግሞ ማርስ ላይ የሚወጡት አላቸው ይሄ ደግሞ እንደ አውሎ ነፋስ ይመስላል ጋላክሲ ነው ጋላክሲ ነው ኦ ማይ ጋድ ግን በጣም ነው የሚያምረው የተለያዩ ፒክቸር አላቸው እንደምትመለከቱት ስታር አላቸው ሙንዱ ያምራል ዋው ሙኑ በጣም ነው የሚያምረው እና ይሄንን ምን ያሳብ ነው መኪና ውስጥ ነው ማረከ ዋው ነው ታው እሱ ኩል ምንም ጭወት የለውም ባይዘው ከዚህ በፊት ጭወት ነበረችው ይሄኛው ምንም ጭወት የለውም እንደምትሰሙት ምንም ነገር አይሰማችሁም ሰው ይፈልጋችሁ ነገር ማለት ይችላል ማለት ነው ሰው መኪና እቺ መኪና ስትገባለች ዴፊኒትሊ
ይሄ ደግሞ የኤልዲ ላይት ነው ማለት ነው። እንደዚህ አይነት ላይት እኛ ቤት ውስጥ ብዙ እንጠቀማለን። በጣም ቤት ስለሚያደምቅና ስለሚያሱ እንደዚህ አይነት ላይቶች በጣም ነው የምንወደው። ሰው ይህን ላይት በተለያዩ ከለሮችም ሴት ማድረግ ትችላላችሁ፣ መቀየር ትችላላችሁ ከፈለጋችሁ በሪሞቱ። ካልፈለጋችሁ ደግሞ አፕሊኬሽን ስልካችሁ ላይ ዳውንሎድ አድርግታችሁ መጠቀም ትችላላችሁ ማለት ነው። ሰው እዚህ ቪዲዮ ላይ ማሳያችሁ እቃዎችን በጠቅላላ ተማ አፕሊኬሽን ውስጥ ገብታችሁ እስክሪኑ ላይ በምትመለከቱት ኮድ ከሰጣችሁት በቅናሹ ዋጋ ታገኙታላችሁ ማለት ነው። ወይ ደግሞ ይህንን ኩዌር ኮድ እንደምታዩት ስኬን አድርግታችሁ ማዘዝ ትችላላችሁ ማለት ነው። ሰው እንደምትመለከቱት ሪሞቱን እዚህ ጋር የተጠቀመ ነው። የተለያዩ ከለሮችን እየቀያየርን እየሞከር ነው ነበረ። ስለዚህ ይህንን ኮድ በመጠቀም የ100 ዩሮ ቅናሽ ታገኛላችሁ። ይሄኛው ያዘዝኩበት ምክንያት ምንድን ነው? የአልጋ ብርድ ልብስ ነው የሚባለው የአልጋ ልብሱ። አሁን ለምሳሌ ህጻናት ልጆች ያሏችሁ ሰዎች ምናምን ነገር ካሏችሁ አብዛኛውን ጊዜ ጡጡም ስታጠቧቸው ወይ የተለያዩ ነገር አልጋ ላይ ስታደርጉ ሊፈስ ይችላል፣ ወይ አልጋው ላይ ሊደፋባችሁ ይችላል። እና ይሄ ደግሞ ላይክ ውሃም ቢፈስበት ምንም ቢፈስበት ማቴሪያሉ በጣም አሪፍ ነው። ምንም አልጋችሁ ውስጥ ወይ ደግሞ የአልጋ ፍራሻችሁን አይነካም ማለት ነው። ለዛ ነው ያዘዝኩት እኔ ሳምሪ ሳዝ በምክንያት እንደማስታውቃላችሁ። ስለዚህ አሁን ይህን ቀጥታ ማለብሰው ምንድነው አልጋ ላይ ነው ማለት ነው። ኦፍኮርስ አጧችሁ ማልበስ ነው። ውፍረቱ በጣም እንደምታዩት ያስታውቃል ከቪዲዮ ግን፣ ይሄ የአልጋ ልብስ መሆኑን ለማሳያችሁ ነው። ፍራሻችሁ የምታለብሱበት ማለት ነው። ውስጡ ይወላችሁ ላይክ በላስቲክ የላስቲክ እንትን ምድ የላስቲክ የማዳበሪያ የለም እኛ ሀገር ቤት የምናውቀው እንደሱ የተሰራ ነው። ከላዩ ደግሞ ያው ማቴሪያሉ ይሄን ይመስላል ማለት ነው። እና ውሃ ሜት ላይ ነገር ያፈሱበት ምንም ችግር የለውም። ስለዚህ በዛ ምክንያት እኔ ለራሴ ያዝዋለሁ ማለት ነው። በጣም አሪፍ ነው። አንጥፌ ደግሞ ወይ ከታጠበ በኋላ ደግሞ እናሳያቸዋለን ማለት ነው። ኔክስት ደግሞ ይሄኛውን ባል እንኳን ፋኒ ነው ያዘዘው አይደል? ለምን እንዳዘዝከው ማስረዳት ያስፈልጋል። ለምን ያዘዝከው? ሰው ይሄኛው ባሊ ደግሞ እንደምታዩት ባሊ አይመስልም። ላይክ ሞልቲ ፈንክሽን የሆነ እቃ ነው ይመስለው። ስትፈልጉ ባሊ ታደርጉታላችሁ። እቃ ማስቀመጫ ቦታ ከሌላችሁ ደግሞ እንደዚህ ሰብሰባችሁት የፈለጋችሁበት ቦታ ውሽቅ ማለት ትችላላችሁ ማለት ነው። አብዛኛውን ጊዜ ባሊ ስንገዛ የሚቸግረን ነገር ምንድን ነው? ባሊ ያው ባሊ ስለሆነ ብዙ ቦታ ያስፈልገዋል። ግን ይሄ ደግሞ እንደምታዩት ጀስት የሚተጣጠፍ ነው። እንደ ድፎ ስታቦኩ የለም እንደዚህ ያርታችሁ ብቻ ማጠፍ ነው አለቀ። ከዚህ ወዳችሁ ባሊ ይሆናል ማለት ነው። ከዚህ የፈለጋችሁበትን ውሃም ቢሆን የተለያዩ ነገሮች ያ በጣም ትልቅም አለ። ስንት ሊትር እንደሚይዝ ማየት ትችላላችሁ ማለት ነው። ብቻ እኛ ይህንን አዘናል ማለት ነው። ባሊ ነው ላይክ ለምትጠረጠሩ ሰዎች ባሊ ነው። ልክ ስጨርሱ ደግሞ እንደዚህ ሰብስባችሁ እንደዚህ ያደረጋችሁ ማለት ነው። መቃለቅ አያችሁ። ስትከፍቱት ደግሞ ከዚህ ወይ እንደዚህ ያረጋችሁ ወይ እንደዚህ ያረጋችሁ መክፈት ትችላላችሁ። ሰው ባሊያችን አንድ አለ ማለት ነው። ይሄ ደግሞ በተለያዩ ከለር ማድረግ ከፈለጋችሁ በነጭ አለ፣ በሌላም ከለር አለ። ይሄን በጣም ነው የሚያምረው። ለነገርኳችሁ ቅድምም እዚህ ጋር ያ ዋው እንደዚህ አክታችሁ በቃ መጠቀም ትችላላችሁ ማለት ነው። ስፋቱ ይሄን ይመስላል። በጣም ነው የሚያምረው። ሰው ስትጨርሱ እንደዚህ አርጭታችሁ መጫን ነው፣ ከዛ ራሱ ይገባል ማለት ነው። ገርማ ኦኬ። ለማንኛውም ሴቶች ችግራችን እናውቀዋለን። አንድ የቤት ጽዳት ምናምን ነገር ስናደርግ የተለያዩ እቃ ያስፈልገናል። ያውም በበኩል የግሌ ነው ማውራት የሚችለው፣ ግን እንደኔ ብዙ አይነት ሴቶች ሊኖሩ ይችላሉ። በዛው ልክ ደግሞ የምንጠቀመው እቃ ለቤት ጽዳት፣ ለተለያዩ ነገር የምንጠቀመው እቃ ደግሞ የሆነ በአንዴ ልውጡጥ ልውጡጥ ብሎ የሆነ ነገር እንዲቀያየር እንፈልጋለን። ገባ? ይሁን አሁን ቁጭ የሚል ነገር ሲሆን ስንፈልግ የምናጣምሞ ስንፈልግ የምናዞሮ ስንፈልግ ሙጭጭ የምናደርገው እንደዚህ አይነት ነው የምንፈልገው ሰው። ስለዚህ ባሊ እኔ በጣም የሚያናደኝ ብዙ እቃ ብዙ ቦታ ስለሚፈልግ ነው። አሁን ግን የፈለግኩትን ማድረግ እችላለሁ ማለት ነው። ይሄ ደግሞ ኔክስት የኪችን እቃ ነው። እንዴት ላውጣላችሁ? ሰው ይሄ እቃ ደግሞ በጣም ነው የሚያምረው። ያ በማል ላለማዋሸት ማለት ነው። እኔም ከመጀመሪያው ጀምሮ የተሙን እቃ ላይክ እንዴት ነው መሰላችሁ ያወቅኩት? የተሙን እቃ መጀመሪያ እንደወጣ አፕሊኬሽኑ ማለት ነው የሆነ እቃ አዘዝኩ።
ለሙከራ ማለት ነው። መጀመሪያ ኔም የውሸት ነበር ይመስለኝ። ከዛ ሳየው ዋት በጣም ያማምራል ማቴሪያሉ ማለት ነው። ላይክ እንደ ፕራይሱ ነው። እንደ ፕራይሱ ብቻም ሳይሆን ላይክ አንዳንዴ ከፕራይሱ የሚበልጥባል ማቴሪያሉ። ከዛ በኋላ ቀስ ይያልኩና ፋኒን ሳሳያ ተመቸው ቃዎቹ ማለት ነው። ብዙ የቤት ቃዎች ምናምን ነገር በጣም ምርጥ ምርጥ ቃላቸው። ያ ግን ሁሉም ሰው አይደለም ኔጌቲቭ ኮሚቲ ሰጠው፣ ግን በብዛት የደገፈም አለ እንትንም ያላለና ግን ያው እኛ በብዛት ስለተመቸን እናንተም ይመቻችኋል ብለን ተስፋ እናደርጋለን። እንግዲህ 4 5 6ኛ ዙራችን አዘናል። ሁሉም ቃስ ካው ምንም ይሄን ያለ እንትን ያልንበት እስከዛሬ ያዘዝነው እንዳለ ቤታችን ውስጥ ታዩታላችሁ። ኤቭሪቲንግ የተሙን ቃ የወደድነው እንዳለ አላታለ ኢቭን ከቤት ፎቶ ራሱ ብትሉ የተሞቃ ነው። እዛ ጋር የምታያቸው ላይቶች መደርደሪያው ያሉት እንዳለ የተሞ ናቸው። እስካሁን ይሰራሉ። ካዘዝ ነው ግን ላይክ ግማሽ ዓመት አይሆነው፣ ግማሽ ዓመት ይሆነዋል። ከዚህ ቦታ ጋር ምን አለ? ኦኬ፣ እዚህ ጋር ራሱ ልናስተካክላት የምንችላት የድሮ ዛሬ ቀኑ ምንድን ነው? ሲጀመር ዩኒ ላይ አይደለንም፣ ዩሊ ላይ ገብተናል። ቀኑ ዩሊ 21 20 አይ ቲንክ ዛሬ ዩኒ 21 ነው። ለፋኒ ይጠቅማል ብዬ እዚህ ጋር አድርጌለት ቼክ አድርግቶትም አያውቅም። በእሱ አመለካከት የሚቀጥለው ወር 20 ምናምን ላይ ነን። አሁን ግን ዩሊ 21 ላይ ነን። ሶ ይሄ ራሱ እየተሙኖ ልላችሁ ፈልጌ ነው። ላይክ ኤቭሪቲንግ በጣም ኳሊቲቱ ምርጥ ነው። ኦኬ፣ ሰውን ወደዚህኛው ቃል እንምጣና ይሄ ቃል ምንድን ነበር የተመረጠው? ለተለያዩ የምግብ መያዣዎች ለምሳሌ ሩዝ ብቻ የሆኑ እዚህ ውስጥ እንደ ስትነኩት ሊፈሱ የሚችሉት ነጭ በተለያዩ ከለሮች አሉ። ነጭ በእንትን ነጭ በጎልድ ነው ያዘዝነው እኛ። ሌላም ከለር ማዘዝ ትችላላችሁ። ይሄኛው መለኪያ ነው በሉት። ሌላም እዚህ ውስጥ መግባት የሚችል ነገር ካለ ማስገባት ትችላላችሁ። በእርግጥ ከዛ እዚህ ውስጥ የፈለጋችሁትን እህል ከከተታችሁ በኋላ ይህንን ጫን ስታደርጉት ይፈሳል ማለት ነው። ፕራክቲስ። የሚቀጥለው ይሄ የቦርሳ ነው። ይህንንም እኔ ነው ያዘዝኩት። ለእኔ ነው ወይስ ለማን? ለዩቱብ ቃ ነው እንጂ ለትምህርት ቤትም ይሆናል። ይሄ ሰው ለማንኛውም ይሄ የሚቀጥለው ቦርሳ ነው። ለየት ያለ ነገር አለው የሚለው ይሄ የሚቀጥለው ቦርሳ ነው። ግን ቦርሳው ለየት የሚያደርገው ነገር ላይክ ቦርሳ መሆኑ ሳይሆን ቻርጅ ማድረጊያ ነው ቦርሳው። አይ ዶንት ኖው ሃው ቻርጅ ውስጡ ፓወር ባንክ ትከጃል ሸራሽ። ኦኬ ፓወር ባንክ ውስጥ ይሰካል። ከዛ አንቺ ዩኤስቢ ከጫፍ ትሰካለሻል። ነው እሺ። እኔንም ዋት ቦርሳው እንዴት ነው? ኦ ይኸውልህ እንትን አለው እየተያዘ ፓወር ባንክ ላይ ይሰካል። ዋው ከዛ ከፓንቺ ከዚህኛው ወጭ ውስጥ ያለሽ ፓወር ዋው ዲስ ኢዝ ሶ ጉድ። እና ብዙ አይነት ኪስ አለው መክተቻ ምናምን ውስጡ በጣም ብዙ አይነት ኪስ አለው። ለትራቭል ለምታረጉ ሰዎች ምናምን ይሄ ለምንድን ነው? ብዙ ልብስ ይዛል ራሱ አይቻለሁ። እንዴት ነው የሚያስቀምጥ? እቺኛ ለምንድን ነው? ለጫማ ምናምን ይዛል እቺኛ። ኦኬ ለማንኛውም ላሳያችሁ ውስጡ እዚህ ጋር አንድ አለው እንደምትመለከቱት። ከዛ ሁለተኛው አለው። እዚህ ውስጥ የተለያዩ ነገሮች መክተት ትችላላችሁ። እሱ ውስጥ ጫማ ነው። እዚህ ውስጥ ቤት በኩል ነው ታስገባው። ጫማ በላይ ዝግ ነው። በላይ በላይ አለ ሌላ በቂጡ ሌላ። ኦኬ ይሄን ደግሞ ማለት ነው በዚህ አርክታችሁ ደግሞ ላይክ የትኛው መጠቀም ትችላላችሁ። በዚህ ውስጥ ደስከታችሁ ይሄን መጠቀም ትችላላችሁ። እንዴ በጣም ብዙ ቦታ ትላለው። ኪስ አለው መልቲ ፈንክሽን ማልቲ ፈንክሽን የሆነ ቦርሳ ነው። እኔ እንደዚህ አይነት ቦርሳ በእርግጥ አጋጥሞኝ አያውቅም። እሺ ሌላ አለ። ኦ ማይ ጋድ ስንት ኪስ ነው ያለው? ኦኬ ሌላም አለው ላፕቶፕ ምናምን እዚህ ውስጥም አለው። አይ ዶንት ኖው ይሄኛው ቦርሳ ማጥናት አለባችሁ። ቤቱ በጣም ውስጡ ብዙ ክፍል አሉት። ቤት በሉት ይሄ ቦርሳ ሳይሆን። ስለዚህ የቦርሳ ደግሞ በጣም አሪፍ ነው። አብሶ እንደዚህ ቪዲዮ ምናምን ለምትሰሩ ሰዎች ሁሉም ነገር መከታተል ትችላላችሁ። ለምታረጉ ሰው ኤቭሪቲንግ ትራቨል ባግ ይሆናል። በጣም ብዙ ጫማ ይዛል። ብዙ አይነት መጠቅጠቅ ትችያለሽ። ካልሲ የቤት ትንሽ ልስ ምንድን ነው ደስ የሚለው ነገር ደግሞ ለትከሻችሁ የታሰበ ነው። ይሄ የሚሰረስር እንትን አይደለም። ስለዚህ አሪፍ ነው። አይ ላቭ ኢት ይዘው ይሄ ነገር በጣም ነው ወደ ዛሬ ስለስ እናፈነዳለን ነው ማለት ነው። ዋው ዋው ይሄ ደግሞ ማለት ነው አክቹሊ ሁሉም ያውቁታል ግን አዳም መጥረጊያ ይወዳል። በዚህ አጋጣሚ የአዳም ኦ ማይ ጋድ በዚህ አጋጣሚ ስለ አዳም አንድ ነገር የማያውቁት ነገር አዳም ጽዳት በጣም ነው የሚወደው። አንድ አመት ከምናምን ነው ግን ጽዳት በጣም ነው የሚወደው። በጣም ማለት ነው ልክ እንደኔ ነው። ላይክ መጀመሪያ ከዚህ እንጀምር። ይሄኛው እንግዲህ ተገጣጥሞ አሁን ይሄ እንዴት ነው ያስገባው? ፍቅር ማውጣት ነው ሳብ አድርጌ። ኦኬ
ተገጣጥሞ እንግዲህ ይሄን ይመስላል ማለት ነው። መጥረጊያውም እንደምትመለከቱት በጣም ሙልቲ ፈንክሽን ነው። የፈልጋችሁትን ነገር ጠርጋችሁ ማስገባት ትችላላችሁ። ሌላው ደግሞ ማለት ነው ስታስቀምጡት ይሄንን ከፈልጋችሁ ወደዚህ ከፈልጋችሁ ያው መሬት እንዳይነካባችሁ ከፈልጋችሁ እንደዚህ አርክታችሁ እዚህ ውስጥ መቅጠም ትችላላችሁ ማለት ነው። ወይት ላሳያችሁ። እዚህ ውስጥ እንደዚህ መቅጠም ትችላላችሁ። ሌላው ደግሞ እንደዚህ ማውጣት ትችላላችሁ። ሰው ደብሩሽ ነገር ይሄ መቦረሻ ነው። የሆነ ነገር ማጽዳት ከፈልጋችሁ በዚህ ማጽዳት ትችላላችሁ። ከዛ ስትጨርሱ እዚህ ውስጥ መቅጠም ትችላላችሁ ማለት ነው። ቀስ ብላችሁ እንደዚህ አርክታችሁ ፕረስ አርክታችሁ ታስገባላችሁ ማለት ነው። ሰው ይሄንንም እንደፈለጋችሁ ማዟዟር ትችላላችሁ። ከፈለጋችሁ እንደዚህ ማስተካከል ትችላላችሁ። ከፈለጋችሁ ማቆም ትችላላችሁ ማለት ነው። ሰው ሁለቱ አንድ ላይ ይቀመጣሉ። እንደዚህ አክተን ማስቀመጥ ትችላለን ማለት ነው። ስለዚህ መጥረጊያቸው አይጎዳም። በጎን በኩል ያለው ቦታም ካላችሁ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ግን ይሄ እንዲጎዳ ስለማንፈልግ ወደ ላይ ነው የምናደርገው የምናስቀምጠው ማለት ነው። ሰው ይሄን በጣም አሪፍ ነው። ይሄ ደግሞ የኤሌክትሪክ ክሊኒንግ ብራሽ ነው። ሰው የተለያዩ ነገሮችን ለምሳሌ ባኞ ቤት ማጽዳት ከፈለጋችሁ፣ ግድግዳ ማጽዳት ከፈለጋችሁ ኤሌክትሮኒክ ስለሆነ ራሱ ያጸዳል ማለት ነው። ይሄ መቦረሻ ነው። ይሄን መቼስ ታውቁታላችሁ። ምደበር ስሙ አጃክስ ነው። ይሄ ሽቦ ነው። ሰው የሀገራችን ሽቦ የሀገራችን አይደለም እንደ እያልኩ እየጠየቁ ነው። ለሻወር ቤት፣ ለሴራሚክ፣ አይ ላቭ ዳት ገንዳ ምናምን በጣም በጣም የምወደው የወደድኩት ነገር ቢኖር ይሄ ነው። ምክንያቱም የሻወር ቤት ግድግዳ ለማጽዳት ታውቁታላችሁ። አብሶ ነጭ ግድግዳ ካላችሁ ሻወር ቤት ምናምን ነገር በጣም ያፈጋችኋል። ምክንያቱም በታጠባችሁ ቁጥር ይይዛል ማለት ነው። እና ያን ነገር ለማስለቀቅ በጣም ኃይል አወጣ ነበር። ግን ና በዚህ ነው የምመጣው። ሰው በጣም ቀላል ነው። ደስ የሚለው ነገር ቻርጅ ነው የሚሰራው። ወይ ዘ ወይ ላሳያችሁ። ቻርጅ መሰኪያው ይሄ ነው። ፕሮቴክት ተደርጓል በዚህ። ለማንኛውም ሶስት መበረሻ አላችሁ። አንድ ኖርማል ስፖንጅ ነው፣ ሁለት ደግሞ ሽቦ ነው፣ ሶስት ደግሞ ሽቦ ያለው ሆኖ ስፖንጅ ማለት ነው። ስለዚህ በዚህ እንደፈለጋችሁ ሽርቅ አድርጋችሁ ማጠብ ትችላላችሁ። ሌላው ደግሞ ኖርማል ብረሽ ነው። ይሄ ብረሽ ላይክ ኖርማል ብረሽ አይደለም። አያችሁ ድርቀቱ በጣም ኃይለኛ ነው ማለት ነው። ሰው በዚህ ግድግዳችሁን ጽድት ፏ ብልጭ ማድረግ ትችላላችሁ ማለት ነው። ሌላው ቻርጅ አብሮ መጥቶላችኋል። ይሄ ለእኔ ስራዬን በጣም ያቀልልኛል። ባይዘዊ በጣም ይሄንን አርክታችሁ ግርግዳችሁ ላይ ይሄንን አጣብቃችሁ እንደዚህ ካጣበቃችሁ በኋላ በማንኛውም ሰዓት ተጨርሱ እንደዚህ አርክታችሁ ማስያዝ ትችላላችሁ፣ ግርግዳችሁ ላይ ማለት ነው። ሰው እናስገባለን። ወዲያውኑ ወደ ባኞ ቤት ትገባለች ይችኛው ነገር ማለት ነው። ሌላው ደግሞ የቢላ መሞረጃ ቻርጅ ነው። ቻርጅ ካደረጋችሁት በኋላ ታበሩታላችሁ፣ ይሞርዳል ማለት ነው። ይሄ ደግሞ ሞር ሁለቱም ተደረቡ በጣም ይበዛል ማለት ነው። ሰው ይሄ እዚህ ጋር ያለው ፋይን ነው፣ እዚህ ጋር ያለው ደግሞ ግራውንድ ነው። ይሄ የቢላ መወረጃ በጣም አሪፍ ነው። ኔክስት ደግሞ ማለት ነው ጎርጓደሳን፣ እንደኔ ጎርጓደሳን የሚወድ ካለ ጎርጓደሳን በጣም ነው የምወደው። ዝርግሳን እስከዚህ ነኝ፣ ጎርጓደሳን ይሻላል። የተለያዩ ጎርጓደሳን በተለያዩ ከለር ማዘዝ ትችላላችሁ፣ ግን እኔ ለሁላችንም እንዲሆን እንደዚህ አይነት ከለር ወዳለው የእንጨት ከለር ምናምን ይመቸኛል። ባይዘው ወይ ኔቸር የሆነ ከለር ደስ ይለኛል። ሶ ያምራል። የሚቀጥለው ደግሞ መጥበሻ፣ በጣም ደስ የምትል መጥበሻ አዝዣለሁ ማለት ነው። ለመሞከር አብሶ ቁርስ ነው ነገር የተለያዩ ነገሮችን የመስራት ወዳለው ለቁርስ ማለት ነው። ሶ ያንን የምሰራበት ደግሞ ላይ ሁሌም መጥበሻ አንድ ነው ስላችሁ አንድ ነገር ነው መስራት የምችሉበት። ይሄ ግን ለየት የሚያደርገው ግን በአንድ መጥበሻ የተለያዩ ነገሮች መስራት ትችላላችሁ። አብሶ እኔ ላይክ ፓንኬክ ነገሮች ምናምን፣ ግን ደግሞ በተዘዋዋሪ ደግሞ ከጎኑ ሌላም ነገሮችን መስራት እፈልጋለሁ ወይ ደግሞ ወዳለሁ። ሶስት የተለያዩ ነገሮች አሉበት። ሰው እዚህ ጋር የተለያዩ ነገር መስራት ትችላላችሁ። ሁለቱም ጋር የተለያዩ ነገር መስራት ትችላላችሁ። እጅ መያዣም አለው አብሮ የተያያዘ። ምግብ ስንሰራበት ደግሞ ታሳያችኋለሽ። ይሄንን እንደ ታዩት እዚህ ጋር ያሳያችኋል። ቀስቱ እዚህ ውስጥ ትከታላችሁ። ከከተታችሁ በኋላ ብሎኑን ማስገባትና ማሰር ነው ማለት ነው። ከዛ በኋላ ማውጣት ትችላላችሁ። ሰው በኋላ እናስሯለን፣ የተለያዩ ነገር እዚህ ውስጥ እናበስልበታለን ማለት ነው። በጣም ነው የወደድኩት። እንደምታዩኝ እንግዲህ እዚህ አይነት ከለር እንደምወድ እንደገና አይታችኋል ማለት ነው። ኦኬ
ይሄ ደግሞ ለሴቶችዬ ነው። ኪችናችን ውስጥ ግዴታ መኖር ያለበት ነው ብዬ ነው የማስበው። ህይወታችንን ቀለል የሚያደርግልን እቃ ነው። በዚህ መክተፊያ የተለያዩ ነገሮችን መክተፍ ትችላላችሁ። እንደ ሽንኩርት፣ እንደ ካሮት፣ እንደ አፕል ራሱ የመሳሰሉትን ነገሮች መክተፍ ትችላላችሁ ማለት ነው። ሰው በጣም ደስ የሚለው ነገር ምንድን ነው? ላይክ እንደ መፍጫ ጩኸት የለውም፣ ምንም ነገር የለውም። ስለዚህ ወዲያውኑ የሆነ ነገር መስራት ከፈለጋችሁ አንዴ ብቻ በመጫን እንደምታዩት ከስር ይከትፍላችኋል ማለት ነው። ስለዚህ የኛ የሴቶችን ስራ ይሄኛው እቃ ይወስድልናል ማለት ነው። ግልግል አይደለም ሰዎች፣ ለእኔ በጣም ተመችቶኛል። አሁንም ስክሪኑ ላይ እንደምትመለከቱት ኮዱን በማንሳት እንግዲህ ይህንንም በቅናሽ ዋጋ መግዛት ትችላላችሁ ማዘዝ ትችላላችሁ ማለት ነው። የምትመለከቱት አንድ አይነት የሆነ የአከታተፍ ቅርጽ ይሰጣቸዋል። ሰው ኔክስት ካርቶናችን ደግሞ እንግዲህ ለአዳምዬ ነው። ለአዳምዬን ስላችሁ ለአዳም ለፊሎም ያዘዝኩት ነው ላችኋለሁ። ሰው የማነሱ የአዳም ላይ ፊሎ ነው ዊዝ አዳም ቱጌዘር ማይ ቶይስ Okay, how to play that? Do you know that? Yeah. Show me. What is that? Yeah, just like this, you know? But like this. Do you like it? ኖ ፕሮብለም። ሰው እንግዲህ እቃዎቹ ይሄን ይመስላሉ ማለት ነው። ሌሎችም እቃዎች አሉኝ ግን ቲክቶክ ላይ ይዤላችሁ እመጣለሁ ማለት ነው፣ አንዳንድ እቃዎችን። ሰው አሁንም እንግዲህ በድጋሚ ማዛችሁ ይህንን ኮድ በመጠቀም እንደምታዩት የተለያዩ እቃዎችን እዚጋ ያያችሁትን ወይ ደግሞ ሌሎችም እቃዎችን በጣም በቅናሽ ማግኘት ትችላላችሁ ማለት ነው። ይህንን ኮድ ከተጠቀማችሁ 100 ዩሮ ካፖን አላችሁ ማለት ነው። እሱ የሚጠቅማችሁ ደግሞ ለእናንተ ነው። እኔ ማዘዝ ብችል የራሴን ኮድ ተጠቀሚ ባዝ፣ ግን የራሴን ኮድ እየተጠቀም የራሴ ማዛት ይችላል። እኔ እቃው የሁሉ እቃ ራሱ አዝዤ የደረሰኝ በጥቂት ጊዜ ነው። ሰው ፈጣን ናቸው ሲያደርሱ ሰርቪስ ማለት ነው። እንደነገርኳችሁ ቅድም ደግሞ መመለስ የምትፈልጉት እቃ ካላችሁ ደግሞ ፎር ፍሪ በነፃ መመለስ ትችላላችሁ። ገንዘባችሁ ደግሞ በዛው ልክ ይመለስላችኋል ማለት ነው። ሰው ምንም የሚያስፈራችሁ የሚያሰጋችሁ ነገር የለም። ታዛላችሁ፣ ካልተመቻችሁ መመለስ ነው። ሰው ከወደዳችሁ ደግሞ እንደኔ በዚህ እቃ ቤታችሁን ሸብርቅ ረቅረቅ ማድረግ ትችላላችሁ ማለት ነው። የተለያዩ ነገር ቀለል ለእናንተ ማድረግ ትችላላችሁ ማለት ነው። እና የአይ ላይክ ተሙ ፕሮዳክት እኔም በጣም ወድጃለሁ። አይ ላቭ ኢት አይ ላይክ ኢት። ሰው ሁሌም ደግሞ አሳያችኋለሁ። ስለዚህ ባልወደው እኔ ባልገለገልበት ባይጠቅመኝ እና ደግሞ ወይ ደግሞ ባይመቸኝ ለእናንተ አላቀርብላችሁ ነበረ፣ ግን ቢካዝ አይ ላቭ ኢት አይ ጋት ኢት። ኦኬ ሰው ቪዲዮ በዚህ እናጠናቅቃለን ማለት ነው። በኔክስት ቪዲዮ እስክንገናኝ ድረስ ቸር ሰንብት ማለት ቸር ሰንብት እላችኋለሁ ማለት ነው። እንዳለ ኢንፎርሜሽኑ ደግሞ ዲስክሪፕሽን ላይ ታገኙታላችሁ። ሰው እዛ ክሊክ እያደረጋችሁ የተለያዩ ፕሮግራሞችን ማግኘት ትችላላችሁ። ሌላው ደግሞ ኮዱ ላይ ደግሞ ካስገባችሁበት ተሙ አፕሊኬሽን ላይ እራሱ እያመጣላችኋል ማለት ነው እቃዎቹን በጠቅላላ። ስለዚህ ይመቻችሁ። በምታዙ ጥቃት ደስተኛ እንደምትሆኑ ተስፋ አድርጋለሁ ማለት ነው። ፒሳ ያልኩ ሰነበታችኋለሁ። በኔክስት ቪዲዮ እስክንገናኝ ድረስ ባይ።